አንዳንድ የአዲስ አበባ ትራንስፖርት ላይ በጣም ችግር አለው በተሳፋሪ ብቻ ሳይሆን ተሳፋሪም ብቻ መውቀስ አንችልም ግማሽ አልፎ አልፎ ከባድ ተሳፋሪዎችም ችግር የሚፈጥሩም አሉ ምክንያቱም በትራንስፖርት ተጠቃሚነት ላይ አንድ ብር ሁለት ብር ለመልስ ተብሎ ረዳቱንም ማስቸግሩ አሉ ረዳቶችም አንዳንድ ደግሞ መልስ የለንም ብሎ መናገር ሲገባቸው በዝምታ ሰው እልክስት ነው የሚገቡት ያሉ ከርስ ከመግባት በፊት 50 ሳንቲም አንድ ብር ምናምን ብሎ መልስ ከመሃለት መንገድ ትራንስፖርት ራሱ ትራንስፖርቱ ላይ ሳንቲሙን አስተካክሎ መልስ የማይኖርበት መንገድ በቃ ነዳጅ በጨመረ ሰዓት ትራንስፖርት እንዳይጨምር ያን ማስተካከያ አድርጎ ቁጭ አድርጎ ማስቀመጥ ነው ያለባቸው እንጂ 50 ሳንቲም አንድ ብር ሁለት ብር መልስ አለው ብሎ በመናገሩበት ሰዓት ይሄንን ከህዝብ ጋር ግጭት ነው የሚፈጠረው ብዙ ታክሲዎች ራሱ በጣም የሚማረሩበት አንድ ነገር አለ አንደኛ ከአንደኛው ጫፍ ሁለተኛው ጫፍ ሌላ ሁለት ሰው ሶስት ሰው ከጫኑ በየስፓቱ ማለት ነው 5-5 ብር አንዳንዱ 10-10 ብር ከ20 ብር ከ30 ብር በላይ የሚጠየቁበት ቦታ አለ እና ሹፌሮች አብዛኛው ኦልሬዲ በጣም ተሰላችተዋል የተራ አስከባሪ ነገር ማለት ነው ፕላስ ደግሞ ለአምስት ብር ሲባል ማለት ነው ሁሉም ስለለመደ አሁን ይህን ነገር ማለት ነው ያቺ አምስት ብር ማግኘቱ ነው እንጂ ሰው እዛ ጋር መጉላላቱን አለመጉላላቱን ስራ አብዛኛው ሰው አርፍዶ የሚደርሰው በተራ አስከባሪ ምክንያት ነው እውነቱን ለመናገር ማለት ነው አብዛኛው ደግሞ ኖርማሊ ለብቻ አይደለም የሚሰራው የተራ አስከባሪ እና አንድ ሰው ይኖራል ከኋላቸው ከዛ የቀረው ደግሞ ያን ሰብስቦ ለነሱ ከሚሰጠው ላይ 5-5 ብሩን ቆርጦ ነው ለአስረካቢ ነው ከኋላቸው አሰማሪ አለ እንደ ቦስ ማለት ነው ሚያሰማራ አለ እኔ በራሴ በፕራይቬት ነው የምሰራው ትንሽ የታክሲ ረዳቶች የሆነ ለየት ያለ ትንሽ አስቸጋሪ ባህሪ ያላቸው አንድ ጊዜ እንደውም ከቤቴ ወደ ስራ እየሄድኩ እያለ በጣም ብር ሳልሰጠው ሂጄ ልክ ከኋላ መጥቶ ነው በቃ አንገቴን ያነቀኝ ይገርምሃል በእጄ ይዤዋለሁ እኮ በቃ 10 ብር በእጄ ይዣለሁ ልሰጠው ማለት ነው ልክ በቃ እንደረሳው አድርጎ ከኋላ ሲያንቀኝ በቃ በጣም ነው የደነገጥኩት ምንድን ነው ብዬ ከዛ ዘወር ስል ሳትከፍል ነው የሄድከው ሲለኝ ዘወር ብዬ ሰጠሁት እና በቃ እና ደግሞ አንድ ጊዜ ከቦሌ ወደ ቤቴ እየሄድኩ ነው ማታ ነው 2 ሰዓት ሆኗል ማለት ነው ከቦሌ ሜክሲኮ 20 ብር ነበረ አሁን ሳይጨምር 2 ሰዓት ሲሆን 40 ብር አለ 40 ብር ነው እጥፍ በቃ 2 ሰዓት ሲሆን አልሞላም እንደውም 20 ጉዳይ ምናምን ነው ለሁለት ከዛ 40 ብር ሲለን በቃ አንድ ሰውዬ አልከፍልም አለ ሌሎቻችን ከፈልን መችቷል አማራጭ አልነበረንም ለምንድን ነው የምከፍለው 20 ብር ነው ታሪፉ በቃ አልከፍልም ሲለው በቃ ተያያዙ የመጨረሻ ከዛ ተሳፋሪዎቹ ከፈል ካልከፈልኩ ረድ ሲሉ በጣም በቃ ወርዶ ተጨቃጭቆ ምናምን ተጣልተው ወረደ በጣም እንደውም ተሳፋሪ ራሱ አስቸግር አለበት ያላግባብ ዋጋ ሲጨምር እንደውም አጋዥ ይሆናሉ ያግዛሉ ገባ እንደው እንደዚህ ማገዝ የለባቸውም ገባ አሁን ለምሳሌ ያለ ታሪፉ ጭማሪ ጥፍ ሲያስከፍሉ ቢያንስ መከራከር አለብን ኢቭን ሰው ግን ዝም ብሎ ምንም አይከራከርም ዝም ብሎ ነው የሚከፍለው ሰውየው ግን በጣም አሪፍ ነው ተከራክሮ አልከፍልም ብሎ ወረደ ሌሎቻችን ግን ከፍለን መጣ መስቶ ነበርና አንዳንዴ በጣም አስቸጋሪ ነው ለተሳፋሪ ቲትና መኖር አለብኝ የሰውን ፍቅር መኖር አለብኝ ሰውን ደግሞ እኔም የሚወደኝ ፍቅር የፈጣሪ ፍቅር መኖር አለበት እኔም ሰው መጣል የለብኝም ሰውም እኔም ምጥላ ሐሳብ የለበትም እና በፍቅር መስተናገድ አለብኝ የመጣው ሰው ማንንም እንደ ወንድም እንደ እህት መስተናገድ አለብኝ እንደ እናት እንደ አባት መስተናገድ አለብኝ አንዳንድ ረዳቶች ላይም ችግር አለ ሹፌሮች ላይም ችግር አለ ተሳፋሪም ላይም ችግር አለ ያንን አንዳንድ ሰው እራሱ የሚወርድበት ብቻ መውረድ የሚፈልጋለ እኛ ደግሞ ማይቻልበት ቦታ መውረድ አንችልም የሚቻልበት ቦታ ነው የምንማውረድ የምንችለው ካልሆነ ያስቀጣል እና የእኛ ስራ ደግሞ ማስገባት መውረድ መቆም የሚችልበት ማውረድ ነው እንጂ ካልሆነ መቆም አልችልበት ማውረድ አንችልም አንዳንድ ሰው ተሳፋሪ የራሱን ብቻ ነው የሚረዳው እንጂ የእኛ ሀሳብ አይረዳም ነገ ምን ሆናል ይሄ ያስቀጣል አያስቀጣም ብሎ አይረዳም ለዛ ነው በዛ ምክንያት በሹፌርና በረዳት ወይ በተሳፋሪ መካከል ክፍተት ይፈጠራል ግን በፍቅርም የሚያልፍ ነገር ነው ብዬ አስባለሁ ከሰዓት ሲሆንና ጠዋት ሲሆን ረዳቶች አክብሮታቸው ይለያያል ጠዋት ሲሆን ለምነው ነው የሚያስገቡት ከሰዓት ወይም ፀሐይ ደግሞ ሲሆን ሰው ፀሐይ ላይ በሰልፍ እየተንቃቃ እነሱ ዝም ብለው የሚሄዱበት ሁኔታ አለ ላይጭኑም ይችላሉ ዘግተውት ቁጭ ሊሉ ይችላሉ ይባላል ምን ትላለህ እኔ በርግጥ በሲያሳብ ላይ እኛም አንዳንድ ያው ሰው መንገድ ላይ ሲጠፋ ስለምን መኪና መርጦ ሰውም አልገባ ብሎ እንብም የምልበት ጊዜ አለ
كمن بكا كمن دوني بكا سو سلال كالمولا الهدم بكا ومبر بادو كوني الهدم منام بلو يمياس تقربت كزيالة دامو سوم الرداتم شوفيرم عندنا بكا الچنم كزيك ربينس آينا وين منام يملبت كزيالة كين ايه مكنات اني انتنم نو بيا لاسبم ايه مكنات نو بيا لاسبم يچنا لولو منچنا لين انيا كوني مسمراتشن بيا كانو كان مولو انسرالن مسمراتشن اكبرن انسرالن نا سون نا كبرالن سو يا كبرونال እዚ መስመር አራት አመት ነው የሰራሁት አራት አመት ሰራሁት እና ከቀራ ስቴዲየም ላንቻ ስቴዲየም ማለት ነው እና በዚህ ነው ሳምለው እና አሁንም ፍቅር ብኖርም ብዙ ነገር መስራት እንችላለን አንዳንድ ተሳፋሮች ያለ ምክንያት የሚመጡ አሉ ያለ ምንም እየሰደቡ ሞርቱ ምንም ሳላጠፋን ምንም ሳናርክ ያወረደን የጫነን ገንዘብ የተቀበለን ምንም دامو منم سايستو مالس ستن بلو متأيقو عندنا نوتشالو منم سايستو إندزيا نعروتشو مالو يعني تسافارو مستكاكل على لبب إنيام دامو مستكاكل على لبب نعكر مستكاكل على لبب يا تسافارو ده لو شكر نديت مسألة عندنا ده لمسالي تسافارو مورد بفضل لقب بثوتها بق الزابو تالي مورد على لبب بلو أسبو سليمة تا يا شكر فترة يا دمو ياو لما وردم عندنا ده ياو يتكلم كده بثوتشالو كزيان صار دمو أو تسافاريو دمو أوردن يا أوردينو بق إيه دمو شكل شكل فترة بتالي دمو هون تعرف جمار يالله سنتيم لي يا سمن بر كام سنة أمس برنو أمس سنتيم كن على إياك إيراس وأمس سنتيم كو يدلم كيت هم تن مجلسنو ويس سمن بر بيون وين دمو زت أم بر بيون جن هون أمس سنتيم سيد جمار يدلم تفضل جن هون بزي أمس سنتيم بكن بيانس يا كاتران دسوكا ويكهاي سوكا بتنشو ياو صعبين نسان، بام سنتيمتر نسان مرتنا، أم سنتيم يدلم بق، إيه نشجري فترة يلو، إنجي كذا وشيء أو تسافروا كم، شجرادة شوفيرو شوكم يا ورداتو كم يا يوتوسنا شجرادة، شجر يدلم مرات أردلم، جن خلوم مشكر كاري عندناو، ويندمو خلوم تسافري عندناتنا مرات هاي شرم. نو عندنا سويتش، مكينا أست يهدو قدراتهم مفتس موصل كم يا ورسا وتشالونا، كذي قدر مو بتهزا، تاكسيوس يمكفتو كمت أن يزل لي موسيقى. دمس علي بالال نزينا ليلو تشمن ديوم دمو ميتا فوكاو تشالو بتامانينت ميساتو شوفير مرداتو تشمالو ديوم دمو رستن يوردنو نكا بتامانينت يون سنتايقاچو تكمطوال بلاو ميساتو نسو تشالو يبالالنا اندو امنتنا من نزينا نغروش كمغمبات انصار يا تاكسي رداتوچنا شوفيروچ من اينت بحار يالاچو بلا تاسبال ياو اقا طفا لمي بالو ليباونا تسافاريو كل نهون لي سلازي مان كمان دون اتليوم سلازي يقابو زوقا يتفال غن كمان تقبل الله اندوم ماون انداندي ياو حق اندوم تنش ياو شوفيروش لي تصونو يارغا نو لمثال تطالته بتيد طابيا من ارغا متا نو متبالو غنا لا غنا تاكسي سلو هنا معناتنا تاكسي لو هنا بتشا انت كسام بتيد من ارغا متا من اطفته نو تبالاله انجي انت ميسما يلم كذا وچ ليبا لالكو ليباونا تسافروا كل نو لي አጣቃቾም በቃ ማአት ነው በቃ በየቦታው ሌባ ብቻ ነው ሰው ይዘረፋል ይሰረቃል ግን ዞሮ ዞሮ ተሳፋሪው ሳይሆን የሚጠየቀው ሹፌሩ ነው እዚህ ቦታ ላይ ሹፌሩ እኔ አሁን ወደፊት እየነዳው የሱ ኪስ ልጠብቅለት ነው ይሄ ከባድ ነው በምን አይነት መንገድ ነው ኪሱን የምጠብቅለት እንደውም እኮ አሁን እንደውም ወረቀቱን እየለጠፈን ነው ኪሳቹን ጠብቁ የሚል ወረቀት እየለጠፈን ነው ያንም ለጥፈ ግን ትጠየቃለህ ገብቷል ሰውየው ሲሰረቅ ረዳቱና ሹፌሩ ሰረቁኝ ይላል أنا يانا دون يا لوت رداتو إري يانا نو بيتو قانو مسرقو قوالا كوتش يانا سوية رداتو نو سدب بني لال إيه دمو أقوى بارلم كبتوان سدازي اندازين چكرو چالو موزيكا لالكو موزيكا اندان دي او سووش أغور سيچاكا چاكو منامن لالا مسمات او تنش آل تارا قبات آل اندان دو دمو سرك يوراك رداتو بسوي متالا منامن يالا بكا چراش رداتو ناسو رجو بك انت دي جي هون وين دمو رداتون يملبت كانو جالو وات لاي سلف بتام بزو سو الله كفلغون دوم وفرام سو لا يسغبو يچلال اونت اني يگتبني لنگر وفرام وفرام وچ سو انداندي يشايلواچو بقى لك قطن ياله سو سايو نانته غباني بزو گزي اسمر نا بقى ازيگا مولتوال ميلو مالو سيتوچ دمو بتري سيتوچ سايو يادالالو گبا اندو ماند گزي ازيو ازيو استي دمو مالنو لك بقى هولت توندوچ ناچو مولتوال منام بلواچو لك رفدوال سو اندالنت يدلم هيدوال ولوم ሁለት ሰው ነው በከዛ ሞልቷል ምናም ብሏቸው ቃጣጭ ሴቶች ሲመጡ ነይ ግቢ ምናም ብሎ ቸኮችን አስገባ ከዛ ሰውየው ታናዱ እንዲያንቆ ያዘው እኔ ምን ስለሆንኩ ነው ሴት ምታስገባው እኔ ምንድነኝ
በቃ መብቴ ነው ምናምን ብሎ ተጨቃጨቁ በጣም እኔ እንዴት ሴት መሆን አለብኝ እኔ ግድ ቀሚስ መልበስ አለብኝ በታክሲ ላይ በጣም ከፍተኛ ችግር አለ እና ቅድሚያ ለእናትም ለነፍሰ ጡርም ቢሰጡ በጣም ደስ ይላል ችግሩ ሁሉም ጋ ነው ከስር እስከ ታች ነው እንዳውም የማስገቡበት ጊዜ ይኖራል ልጅ ከያዝ ከተያዘ አሮጊት አቅመ ደካማ ከሆኑ ዞር በሉ የሚሉበት ጊዜ ይኖራል ግን ለአቅመ ደካማ ቅድሚያ ተሰጥቶ ሎሊድ ለርጉዝ ቅድሚያ ቢሰጥ በጣም ደስ ይላል ከአዲስ ገበያ ወደ ሜክሲኮ ምናምን ነው ብዙ ጊዜ የሚሄደው ያው ብዙ ገጠመኞች አሉ በመልስ በምንም ከሰው ጋር ጣላለ ምናምን ተረዳቱም እኛም ጥፋት አለብን ያው ግን ደስ አይነት ነገር ና ያው ከስርቆት ጋር የተገናኘ እንዲሁም የሆነ ጊዜ ከእናቴ ጋር ወደ ፒያሳ እየሄድን ይመስለኛል የሆነ እሷን ጫፍ ላይ ያስቀመጣት የመጨረሻው ቦታ ላይ ና እኔን መሀል አስገቡኝ ሴቶች ናቸው ምናምን ከኋላ ያሉት ምንም ነገር አትገምትም ከዛ የማይሆን ቦታ ላይ ገፍትሮ ምናምን ነገር አስወረዳት የማይሆን ቦታ ላይ አስወረዳት ና ያው ስልኳ የለም ምንም በምን ሰዓት እንደወሰደ እንኳን አይታወቅም ስልኳንም ምኗንም ሁሉንም ነገር ሰረቃት ና ብዙ አለ በእንደዚህ አይነት ጉዳይ ያ ማታ ላይ በጣም ይጨምራል ቦታም እንደዛው በጣም አንድ ፊርማታ ሁለት ፊርማታ አሳልፎ ምንትን የሚል አለ የሚያስወርዳለ ተሳፋሪስ ጋር እንደው የሆነ ክፍተት አለ ይሄኔን ታዝብ ያለው ምትዩ ነገር አለ አዎ ተሳፋሪ ላይ በጣም አለ በሌላ ነገር እናደድና ያው እነሱ ላይ እንትን ላለ ምሳሌ በአምስት ሳንቲም መልስ በአንድ ብር መልስ ላይኖራቸውም ይችላል አውቀውም ሊሆን ይችላል አይታወቅም ግን ያው እኛም አንዳንድ ጊዜ መረዳት አለብን አዎ ከውጭ ይዘን የመጣ ነው እነሱ ላይ ማንጸባረቅ ያው አያስፈልግም እንዴት ነው አሁን ምሳሌ ጠዋት ላይ ሲሆን በጣም ብዙ ታክሲዎች ከፍተው ይቆማሉ ተሳፋሪ ይለመናል ትሪት ይደረጋል ሴት ከሆነች ቆንጆ ልትባል ወንድ ከሆነ አባቱ ያራዳ ልጅ ሊባል ይችላል ከሰዓትና ማታ ላይ ሲሆን ግን ያ ትሪትመንት የለም ይባላል ምክንያቱም ሰው በፀሐይ እየደከመ ነው እያዩቱላ የሚያልፉበት ብሽሽቅ የሚመስሉላ አይነት እንቅስቃሴ አለ ይባላል ከዚህ ጋር የገጠመች ነገር አላችሁ አዎ አለ ማታ ማታ ብዙ ጊዜ ታሪፉ ላይ ይጨምራል ለምሳሌ 5 ብር ከሆነ ወደ 10 ብር ይሆናል እንደገና ብዙ ጊዜ ደግሞ ታክሲዎች ላይ የምናየው ነገር ምንድነው የሆነ አካባቢ ላይ ወይ ብጥብጥ ከተነሳ ወይ የማይመች ነገር ካለ ምን ያደርጋሉ ህዝብን አለመጫን ሌላ ጊዜ ተራቸው ነው የሚቆምበት ቦታ ነው በዛ ወቅት ግን አይጭኑም እንደገና ደግሞ ይጨምራሉ ሂሳብ ለምሳሌ 20 ብር ከሆነ 40 ብር እጥፍ አድርገው እስከመጨመር ድረስ ይደርሳሉ አሁን ይህ ከባድ ነው ሰፈሩ ሩቅ የሆነ ሰው መመለስ አይችልም ማለት ነው አደጋ ሲደርስ እኛ በሹፌሮቻችን ላንተማመን ነው ማለት ነው ያው ታክሲ ውስጥ ያው የሚገጥመኝ ነገር አሁን ለምሳሌ የታመሙ ሰዎች ሽማግሌዎች እርጉዞች መጫቶች ልጆች ያዙ ለነሱ እኔ በበኩሌ ስገባ ካገኘው ካለ መተባበር ፈልጋለሁ እኔ በሌላ ታክሲ መጣለሁ እናንተ ግቡና በዚህ ሂዱ ማለት ቦታ ጥበትም ካለ አንድ ቦታ ይዤ ከሆነ እነዛ ዘዎች እዛ ጋር መቀመጥ አለባቸው እኔ ተጣብቤ ብቀመጥ የተሻለ ነው ለኔ እኔ እንደሚመስለኝ ብንረዳዳ ብንተሳሰብ ሞልቷል ደሞ በሚባለው ነገር እኔ ለምሳሌ ሩቅም ሆነ ቅርብ ቤቴ የደከመ ሰው የታመመ ሰው ካለ ለዛ ሰው ንቅድ የሚያሰጥቼ በሚቀጣው ተሳፍሬ ሄዳለሁ ብዬ አስባለሁ ለኔ ለራሴ አዎ ምክንያቱም ይሄ በጎነት ለራስ ነው መልካም ነገር ለራስ ነው አይደለም ወራስ መወደድነት መሆንም ደግሞ ጥሩ አይደለም አዎ እግዚአብሔርም የሚወደው ነገር ይሄንን ነው ለምሳሌ መቸስ የተሻለ ነገር ካለ እኔ አሁን ከኔ እንትን ያለ ሰው ካለ ለዛ ሰው ቅድሚያ ብሰጠው ምንም ችግር የለም አዎ ሽማግሌዎች አሉ የደከሙ መውጣት የማይችሉ ከሆነ እጃቸውን እየያዝን ደግፈን ብናስገባቸው ጥሩ ነው ጠዋት ያው እንደማንኛውም መደበኛ ነው 12 ሰዓት ተኩል ነው ስራ የምጀምረው ያው ከዛ ቀደም ብሎም ይጀምሩም አሉ ጠዋት ላይ ምንም ነገር የሚጨመር ነገር የለም ቀንም ላይ ያው ጠዋት ለሊት ተነስተ ከሰዓት ላይ ግዴታ እንደሰው እንደማንኛውም ሰው ነው ያው ተመገባለ ካልተመገብክ መቼም ያው ለምን ሰራለ ተመገባለ ስትመገብ ግን ያው መኪና ቀዝቀዘ ቢያንስ ለአንድ ሰዓት ተኩል የሚሆን ትቆማለ ረፍት አረጋለ ከዛ በኋላ ተውጣለ ማታ ደሞ ጭማሪ ለተባለው ለምሳሌ ከ3 ሰዓት በኋላ ይሄ ጭማሪ ያለው ለምሳሌ ከዚህ ሳሪስ ቢሄድ ሳሪስ 10 ብር ነው ተመላሽ ወደዚህ የለም ገብቷል አዎ ያም በተመለከተ 10 ብር ከመበለ ለምሳሌ ቢጫ ይጨመርበታል ያው ዲሽ ከቢጫ ይሆናል ማለት ነው 15 ብር በቃ ሌላ ይሄን አክል የሚዘረፍ ሰው ግን የለም ለምሳሌ እኔ ርቼ ነው ሰፈሪ ማታ ላይ ያ 5 ብር መንገድ 10 ብር 15 ብር ይላሉ ይሄን ደግሞ እኔ አልደግፈውም ታሪፉ 5 ብር ነው 5 ከሆነ 5 ብር ነው ሰዓት ካለፈ ከሁለት ሰዓት በኋላ ቢሆን ምንም አይደል አንድ ሰዓት ሳይሞላ 10 ብር 15 ብር ይላሉ ይሄን ነገር እኔ አልደግፈውም
በዛው በታሪፉ 5% ሰጣቸዋለሁ ከተናገሩኝም ምንም አልልም ይሄንን በህግ ነው መጠይቀለው አለ አውቄ ምክንያቱም ግድላል አዎ አሁን ባሁን ጊዜ እንደዚህ ማለት አይቻለም ማንኛውም ሰው ታክሲው ሲገባ ትኩረቱና ሐሳቡ መሆን ያለበት ኪሱ ላይ ነው ይሄ ጤናማ ሐሳብ ነው ብዬ ነው ያምናለሁ ሌላው ትርፍ ነገር ነው ግን እዚህ ጋር ይገባና አንዳንዴ የታክሲ ሁሉ ያጣሉ ብራቾንም ስልካቾንም ይሰረቃሉ አስበው ሁለት ነገር እስከሚሰረቁ እነሱ የሉም ያው በርግጥ ያለው የኑሮ ክራይሲስ ይታወቃል ያው ሰው በርበሬና ሽሮ ያሰበ ነው የሚሄደው ያ ቢሆንም ግን ታክሲው ሲገባ ማንኛውም ሰው ኪሱ ላይ ትኩረቱ መሆን አለበት እኛ ወረቀት ለጥፈን ነው ሁሉም ሰው ደግሞ ኪሳቹን ጠብቁ የሚል ወረቀት ታክሲ ላይ ቢለጥፍ ሰው የተወሰነ ይተርፋል ብዬ አስባለሁ ያው ቻሪያውላችሁ ቂራ ጎና ላንቻሪ ቼክሎ ባልማስከራም በቅሎ በጣም አንጃሽ የሞላ የቾከሌ አሁን ሞጣ